ሰላም ጠና ይስጥልኝ የወሪት ትምህርት ተከታታዮች እንደምንላችሁ እንደምንሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሪት ትምህርት ክፍል 613ቱን ተከታታይ ትምህርት ይሆናል ዛሬ የምንጀምረው በምፅባ 57 ላይ ይሆናል ወይም 57ተኛው ትእዛዝ ላይ ደርሰናል ይህም ምጽባ ምን ይላል ምጽባ በትድን ላዱን በድን ሾሜር ህናም ወይም በአማርኛው በነፃ እቃ ያስቀመጠን ሰው ፍርድ ድን ወይም የአይሁድ ፍርድ ቤት ስለመፍረድ ይለናል ይህ የአይሁድ ፍርድ ቤት ያለ ኪራይ እቃ ያስቀመጠን ሰው ፍርድ ቤት መፍረድ አለበት ይለናል ይህም ማለት አንድ ሰው ለሌላ ሰው ወይም ለጓደኘው ወይም ለጎረቤት ወይም እንዲሁ ለሚያውቀው ሰው በነፃ እቃ አስቀምጥልኝ ብሎ ሊሰጠው ይችላል በአይሁድ ህግና መስራት መሰረት አራት አይነት ከሰው እቃ የማስቀመጥ ዘዴ ወይም መንገድ አለ አንደኛ አንድ ሰው እቃህን በነፃ ለማስቀመጥ ፈቃደኛ ከሆነ እቃህን ማስቀመጥ ትችላለህ ይህ ማለት አንድ ሰው ሌላ ለሚያውቀው ሰው ይህንን ሰዓት ያዝልኝ ወይም አስቀምጥልኝ ይህ ሰዓት በጣም ውድ ዋጋ ስለሚያወጣ እንዳይጠፋብኝ ከአንተ ጋር አስቀምጥልኝ የሆነ ቦታ ደርሽ ልምጣ ወይም ኢትዮጵያ ደርሽ ልምጣ ወይም አሜሪካ ደርሽ ልምጣ ወይም አውሮፓ ብሎ ሊሰጥህ ይችላል ማለት ነው ይህን ስልግግን አንተ ዋጋ ወይም ደሞዝ አልሰጠህም በነፃ ነው ማለት ነው ይህ አንዱ የማስቀመጥ ን ከሰው ቤት የማስቀመጥ ወይም ከሌላ ሰው ላይ የማስቀመጥ ህግና ስርዓት ነው ሁኖም ግን ያ ሰዓቱን አደራ ያስቀመጠበት ሰውዬ ግን ወንድም በጣም ይቀርታ ሌባ ቤቱን ሰብሮ ገብቶ ሰርቆ ወሰደው ሊለው ይችላል እግዲህ ወይም እውነቱን ሊሆን ይችላል ወይም እንዲሁ ዝም ብሎ ያንን ሰዓት ለመውሰድ ፈልጎ በውሰድ ሊሆን ይችላል ታዲያ ሰው የሰዓቱን ዋጋ ይከፍላል ወይስ አይከፍልም የሚል ጥያቄ ነው እንግዲህ ይሄ በነፃ ሰዓት አስቀመጥኩኝ ያ ሰው ግን ሌባ ወሰደው ቢለኝ ያ ሰው የዚያን የሰዓቱን ግምት ሊከፍለኝ ይችላል ወይስ አይችልም ምንድነ የሚለው ነው ይህ እንደ ሁኔተ ነው ምክንያቱም ያ ሰው በነፃ ስላስቀመጠ ብዙ ሀላፊነት የለበትም አንድ ሰው በነፃ ካስቀመጠ ሀላፊነት የለበትም ነገር ግን እንከን ሰዓት ጠብቅ ወይም ይህን ነገር እቃ ጠብቅልኝ የዚህን ደሞዝ ጠብቅበት ደሞዝ እከፍልሃለሁ ካለ ግን ያ ሰው ያ ነገር በራሱ ሀላፊነት ከተቀበለ በኋላ ቢጠፋበትም ይከፍላል ማለት ነው ነገር ግን እንዲሁ በነፃ ዝም ለጠብቀልኝ ብሎ ምንም የመጠበቂያ ብር ሳይከፍለው ከሄደ ይህ ሰው የመክፈል እንትን የለበትም ማለት ነው ይህ በነፃ ስለተቀበለ ማለት ነው ነገር ግን ቤት ድን ወይም የአይሁድ ፍርድ ቤት ሂዶ ያንን ሰዓት እንዳልሸጠው ራሱና ወይም ሌባ እንዳልወሰደበት በሩ ቤቱንም ጥሩ አርጎ እንደዘገው እና ለከዚያ ያም ያለ ሌላ መጥቶ ያን እንደወሰደበት ከሆነ መሀል ላመማል አለበት ማለት ነው ፍርድ ቤት ከዚያ በኋላ ነፃ ነው አይከፍልም ማለት ነው ስለዚህ ማንኛውም ነገር ማለት ነው በነፃ የሚያስቀምሰው ይህ ሾመር ይባላል በነፃ የሰውን ንብረት የሚጠብቅ ሰው ነው ስለዚህ በነፃ የሰውን ንብረት የሚጠብቅ ሰው ብዙ ሀላፊነት የለበትም ማለት ነው ምክንያቱም እንድትጠብቅለት ገንዘብ ወይም ደሞዝ ከፍሎ ሌላ እንጃለ እንጂ ሌላው ነገር ግን እንድትጠብቅለት ያን ሰዓት እንድጠብቅለት ወይም ያንን ንብረት የሰጠን ንብረት ውድ የሆነ ንብረት እንድትጠብቅለት ገንዘብ ከፍሎ ከሆነ ግን ምንም ይሁን ምን ግዴታ የተቀበልከውን ዋጋ ግምት ተመን ወይም ያንን ራሱን እቃ መክፈል አለብህ ይላል ምክንያቱም እንድትጠብቅለት ገንዘብ ወይም ደሞዝ ከፍሎሃልና ይላል ይህ ሾሜር ሰኻር ይባላል ወይም በደሞዝ ተቀብሎ የሚጠብቅ ሰው ይባላል ከዚህም ሌላ ነገር አለ ለምሳሌ አንድ ሰው በሬ ጠብቅልይ ብሎ በሬውን ሌባ ቢወስደውና ቢጠፋብህ ከመሃል ላይ ይልቅ የበሬውን ግምት ሙሉ ዋጋ እከፍላለሁ ብለህ አምስት ብር ያህል የበሬውን ዋጋ ወይም ግምት ለባለቤቱ ተከፍላለህ ነገር ግን ከአንድ ወር በኋላ ፖሊስ ሌባውን ሰው ቢዘውና ፍርድ ቤት ቢያመጣው በሬውን ገንዘብ ላይ ከለከፍለው ሰው ይሰጠዋል ይላል ይቀላል ጥያቄ ነው ነገር ግን የቅጣቱ ዋጋ እንዴት ሊሆን ነው ሌባ ሰርቆ ቢገኝ ጥፍ ይከፍላል ስለዚህ የቅጣት አምስት ሽብር ገንዘብ ለማን ነው የሚደርሰው የሚለውን ጥያቄ ነው ለምሳሌ አንድ ሰው በሬ ቢሰርቅ በአይሁድ ስርዓት በሬ ቢሰርቅ ሌባው ከተያዘ አምስት በር ይከፍላል ማለት ነው በግ ቢሰርቅ ደግሞ አራት በግ ይከፍላል ማለት ነው ስለዚህ ያ ሌባ ምንም ትርፍ አያገኝም ኪሳራ ነው እንጂ ስለዚህ መስረቅ ጥሩ አይደለም በመጀመሪያው ስለዚህ ለምንድነው የተለያዩ ቀውንቶች ነው በሬ ሲሰርቅ ማለት የቁም እንስሳ ይባላል በሀገራችን ትልቅ ስለሆነ መሰለ እንግዲህ የቁም እንስሳ ይባላሉ ነገር ሁሉም ቁመ ነው የሚሄዱ ለምን ቁመ አላውቅም ነገር ግን እነዚህ የቤት ትልቅ እንስሳዎች ወይም በሄማ ጋሳ ይባላሉ በብራይስቶ እነዚህን የሰረቀ በሬ ላም የሰረቀ አምስት ይከፍላል አምስት ጥፍ አንድ ላም ወይም አንድ በሬ ከተሰረቀ አምስት አምስት በሬ ወይም ላም ይከፍላል ማለት ነው ለተሰረቀበት ሰው በግ ከሆነ ግን በግ ፍየል ከሆነ ግን አራት ይከፍላል ለምንድ ነው አራትና ለበሬ አምስት ለበግ ደግሞ አምስት የሚለውን ጥያቄ ሲጠይቁ ምንድነው ቶራ የምትለው ይህ ሰውዬ ሌባ ቢሆንም በጎቹን የሚሄደው ተሸክሞ ነው ከውቶቹ ግን ሌባ ሲስር እየነዳ ነው ስለዚህ እየነዳ ስለሆነ ያ ከውቶቹ የእሱ ይሁን የወሳ አይታወቅም ነገር ግን እነዚህ በጎቹን ተሸክሟቸው በትክሻቸው ስለሚሄድ ሀፍረት ስለሚያፍር ሌባ ራሱ ስለሚያፍር ማለት ነው ይህን አፍረቱን ሂሳብ ውስጥ በማስገባት እነዚህን አራት በጎች ብቻ እንዲከፍል ተወራዛለች ማለት ነው ስለዚህ ሌባ ቢሆን ስለሰው ባህሪ ማለት ስለሰው ሀፍረት ተራ እንኳን ትልቅ ጥንቃቄ ተረገላች ማለት ነው ለሰረቀ ሰው እንኳን ይህንን በሂሳብ ውስጥ ያስገባለች ማለት ነው ስለሚያፍር ሀፍረት ስለሚሰሙ ያን ሀፍረቱ ለመሰፈን በቂ ነው ብላ አንድ በግ ያወረደችለት ማለት ነው ከአምስቱ በግ አንድ በግ ስለዚህ አራት በግ የሚከፍለው አንዱ ይሄ ነው ይለናል ዘጻት ምራፍ 22 ቁጥር 6 እና እንዲሁም ባባ ካማ ብዙ ህጎች አሉ ውስጥ አንጨርሰው ማለት ነው አዶናይ ኤሎሄኑ ሻሃ ኮል ሌላው አምሳ ስምንተኛ ትእዛዝ ላይ ይላል ያድዋ ነው በዚህ ህግ ላይ በጣም ብዙ ህጎች አሉ ምጽባት በድን ላዱን በድን ቶኤን ሃቶኤን ሁለቱን ሰዎች ቤት ድን ፍርድ ቤት መፍረድ እንዳለበት ይላል ፊት ለፊት ማለት ነው እንግዲህ አንድ ሰው ቤት ድን የሚባላለ ቤት ድን ማለት ማለት ነው ለዚ ቤትድን ቁጭ ብሎ ሁለቱን ባለ ጉዳይ ሰዎች ባንድ ላይ አድርጎ ጉዳያቸውን አይቶ መፍረድ አለበት ማለት ይህ ማለት ሁለት ሰዎች በሆነ ነገር ይካሰሳሉ እንግዲህ የሚካሰሱበት ብዙ አይነት ጉዳዮች ናቸው ነገር ግን ሳይስማሙ ሁለቱ ውዶች በማይስማሙበት ጊዜ ወደ አይሁድ ፍርድ ቤት ይሄዳሉ ስለዚህ ሁለቱም ባንድ ላይ ከሳሽና ተከሳሽ ፍርድ ቤት ቁመው መከራከር አለባቸው እንጂ አንዱ አሁን አንዱ ደግሞ በኋላ በተናጠድ ፍርድ ቤት መጥተው መክሰስም ሆነ የክስ መልስ ማቅረብ አይፈቀድላቸውም ክልክል ነው ይለናል ሁለቱም ፊት ለፊት እየተያዩ መልስ መካሰስ አለባቸው ምክንያቱም ፊት ለፊት ከሆኑ ውሸት ለመዋሸት አይችሉም ከባድ ነውና ይለናል ስለዚህ ያ የፍርድ ቤት ዳኘውም ቀድሞ ለሄደ ሰው መስማት የለበትም ያ እስከሚመጣት ድረስ ያ ካልሞጠ ወደ ፍርድ ቤትም አይገባም ማለት ነው ስለዚህ ሁለቱም በአንድ ላይ ይገባሉ ከዚህ በኋላ ከሳሽ ይህናረገብኝ ይላል ተከሳሽ ደግሞ ያን መልስ ፊት ለፊት ይሰጣል ማለት ነው ከዳኞቹ ፊት በዚህ አይነት መንገድ ያ ክስ ይስተካከላል ማለት ነው ይህም ከ 6 1 ራሱ ህጎች አንዱ ነው ይለና ዘፀዓት ምራፍ 22 ቁጥር 8 ላይ እና በዚሁም በዙ እያንዳንዱ ትእዛዛት ብዙ ህጎች አሉት ያው እኛ የመጀመሪያዎችን ራሸተ ቤት እና ምን ምን እንደሆኑ ለማወቅ ነው እንጂ ብዙ ናቸው ማለት ነው ሌላው ሚስዋ በድን ላዱን በድን አሾኤል ይላል በድን አከራይና ተከራይን ስለመዳኘት ይለናል ይህ አይወርድ ፍርድ ቤት አከራይና ተከራይ በሚካሰው በጊዜ ፍርዳቸውን ማየትና መዳኘት አለበት ይላል ይህ ማለት አንድ ሰው እቃ ቢከራይ ወይም በገንዘብ ብትከራየው ያን ንብረት ወይም እቃ በስነ መጠበቅ ግዴታ ነው ወይም ቤት ብትከራይ ወይም መኪና ብትከራይ ብዙ ነው ግን የክራይ አይነት በጣም ብዙ ስለዋሉ እነዚህ ሁሉ ያ የተቀበልከውን በክራይ መልክ የተቀበልከውን ነገር እንዴት መጠበቅ እንዳለብህና እንዴት መልሰ ለዚያ ሰው ማስረከብ እንዳለብህ ነው ያ ወይም ንብረት ከጠፋብህ ወይም ከወደመብህ ሙሉ ዋጋዊ መክፈል ግዴታ አለብህ ማለት ነው ለምሳሌ መኪና ወይም አህያ ጠብቅ አህያ ጠብቅ ብዬ መኪናው ወይም አህያው ቢሰረቅ ወይም ቢሰበር ኃላፊነት አለብህ ማለት ነው ምክንያቱም መኪናን እያየህ እንትጠብቅል ገንዘብ ከፍያያለውና ይላል ያቱም አንድ ሰው በኪራይ መከራየት ማለት ነው ስለዚ ን እንድጠብቅ ገንዘብ ከከፈልኩ አን ያን መጠበቅ ግት አለብህ ማለትነው ይህም ዘፃት ምዕራፍ 22 ቁጥር 9 ላይ ተጽፎ ይገኛል ማለት ነው አሁን ወደ ሚጽባ ስልሳ እናልፋለን ሚጽባ ቤትድን ላዱን በድን አሸኤል እ ማር ይቅድመ የቅዱም ነው ሚጽባት በድን ላዱን በድን ኖሴ ሳካር አሶያነየክራይናክራይ የተማ ነው አሁን ደግሞ በድን ላዱን በድን የመጀመሪያው የመከራየትና የመከራየት ነው ሁን በፊት ማለት ነው አሁን ደግሞ የተዋሰውን ሰው ፍርድ ስለ መዳኘት ላ አንድ ሰው እቃ ይዋሳል እቃ ይህን ተጠቅሜ እመልስልሃለው ይላል በድን እቃ የተዋሰውን ሰው ፍርድ መፍረድ አለበት ይላል ማለት ለምሳሌ አንድ ሰው ሳር ላጭድበት ብሎ ማጭድ ተወሶ ይወስድና ማጭዱ ይሰበራል ወይም ይጠፋል ስለዚህ ከዚያ ሰው ተወሰደህ ስለዚ ያ ሰው ተውሰ ስለወስርክ የዚያን ማጭድ ሙሉ ዋጋ ለባለቤቱ ግዴታ መክፈል አለብህ ምንም ነገር ይሁን ያ ከሰው የወሰድከውን ነገር መመለስ አለብህ ይልናል ዘጻት ምዕራፍ 22 ቁጥር 13 ላይ ይህ ነው ወደ ምጽባ 61 እናልፋለን ምጽባት በድን ላዱን በድን ምፋቴ ይህም ማለት የተደፈረችውን ልጅ ቤት ድን ስለመዳኘት ይላል ምፋቴ ብቱላ ይባላል በብራይስቱ ድን ወይም የአይሁድ ፍርድ ቤት የተደፈረችን ልጃገረድ ሴት ፍርድ መፍረት አለበት ይላል ይህም ማለት አንድ ይሁዲ ወንድ አንዲትን ሴት ከጋብቻ በፊት በገንዘብም ሆነ በሌላ ነገር አታሎ ከደፈራት ይቀጣል ይልናል በድን በተዋግና ስርዓት መሰረት እንደ ጥፋቱ መጠን አይቶ ይፈርድበታል ይህንን ያደረገው በዱር ከሆነ ሀምሳ ብር እንዲከፍል ይቀጣል ለምሳሌ አንድ ሴት በጫካ ወይም በሌላ ነገር ሰው በሌለበት ቦታ ካገኛት እና ከደፈራት ይችሰት ተገዳ ነው ማለት ነው እንጂ በራሷ ፍላጎት እንዳልሆነ በግምት ውስጥ ይወሰዳል ሁሉ ይጣራል ነገሩ እሷ ፈቅዳን ወደዚ ሄደችው ተስማምተው ነው ወይስ ድንገተኛ ሰው አግምቶ የደፈራት የሚለውም በበድን ውስጥ የሚጠራ ነው የሚሆነው ነገር ግን ይሁን ከሆነ ግን እሱ ከደፈራት ያ ሰው ሀምሳ ብር ይቀጣል ሀምሳ ብር ማለት ዛ ሳ ጠገራ ብር እንደማለት ነው በድሮ ጊዜ በጣም ውድ ብር ነው ማለት ነው ይህም ማለት አንዲት ሴት በሀይ ስራ ስትጋባ ልጅ ገለል ከሆነች ሁለት መቶ ብር ትቀበላለች ሁለት መቶ ብር ማለት ዛሬ ቢያንስ ያን ብር ወደዚህ ብናመጠው ለአንድ አመት ወጪ የሚሆን ብር ማለት ነው ይህ ሁለት ብር የሚባለው መሰረት ሁለት መቶ ዙዝ የሚባለው አንድ ሴት ስትጋባ የሚከፈላት ሁለት መቶ ብር ነው ማለት ነው ይህ ሁለት መቶ ብር ለምሳሌ በድንገት ያቺ ብትፋታ ለአንድ አመት ያ ብር ያገለግላታል ማለት ነው ሌላ በር እስከምታገባ ሌሎች ነገሮች እስከሚሳክለት ለደስ ስለዚህ ከእነዚህ እንግዲህ ተከፍሎ ሀምሳ ብር የሚያለው እንግዲህ መቶ ብር አለ ከዚያ ቀጥሎ ሀምሳ ብር አለ ማለት ነው ስለዚህ ችን ልጅ ሀገረት የደፈረ ሰው ሀምሳ ብር ይከፍላል ማለት ነው ይህ ማለት ልጅቱን የደፈራ በከተማ ውስጥ ነው ለሆነ የሚለው ጥያቄ አለ ሰው በበዛበት ቦታ ወይስ በገጠር በዱር ጸጥ ባለ ቦታ ይሄ እንደዚህ ሁሉ በሙሉ ነው በቀን በማታ ወዘተ በማለት ይመረመርና ይፈረደበታል ይህንን ሁሉ በት ፍርድ ቤት ይመለከተውና ፍርዱን ይሰጣል ይህም እጅግ በጣም ብዙ ስላለው አሁን በዚህ ሰፊ በዚህ እንትን እንችልም ሌላ ብቻውን በዚሁ ወደፊት አሁን በቅርብ ቀን በትዳር ውስጥ ትምህርት ስለምንጀምር በዚያ ውስጥ ሁሉ እናካተተዋለ ማለት ነው ይህም ዘፀአት ምዕራፍ 22 ቁጥር 15 ላይ በዝር ተጽፎ ይገኛል አሁን ደግሞ ሌላ 62ለተኛ ሸሎ ለካሃት ንካሸፋ ማለት ጠንቋዮችንና ሀስማተኞችን በህይወት እንዳይኖሩ ማድረግ ይላል እንግዲህ ምካሽፌም ሎ ትካየ ጥንቆላ የሚያደርጉትን ሰዎች ፍርድ ቤት መፍረድ አለበት ይላል በድሮ ጊዜ ሴትም ሆነ ወንድ ብላክ ማጅክ ወይም ሌላ የጥንቆላ አይነት ነገር የሚያደርግ ሰው በእስራኤል ምድር ከተገኘ ግዴታ መገደል አለባቸው ይላል መካሸፋ ሎትካየ አንድም ጠንቋይ በእስራኤል ምድር እንዳይኖር በሞት እንዲቀጣ ይላል ይህ ማለት በቶራ በጣም የተከለከለ ነው ማለት በእኛ ሀገር አባባል አስማተኞችና ጠንቋዮች ወዘተማት ነው ድግምተኞችና ሟርተኞች ከእስራኤል ምድር መወገድ አለባቸው ይላል ይህንን በካርድና የእጃችሁ መዳፍ አይተን ወደፊት ልላችሁን እናውቃላቸዋለን ወዘት እያሉ የሚጠነኩትን ሰዎች ጭምር ማለት ነው እንግዲህ በዚህ ጉዳይ ብዙ ህጎች አሉት ስከተጻፉት ትንሾች እና ሌላ ጊዜ እንመለስባቸዋለን በዛሬው ጊዜም ሌላ አዲስ ነገር አለ አንዳንድ የውሸት ራባኔዎች ቃባሪስትነን እያሉ የሆነ ድግምት ወይም ጽሁፍ ነገር በማዘጋጀት ከማኝታችሁ ውስጥ አድርጉት ሽዱህ ወይም ጥሩ ሚስ ታገኛላችሁ ወይም ጥሩ ባል ታገኛላችሁ ወይም ታገባላችሁ እንዲሁም ሀብታም ትሆናላችሁ ወዘተ እያሉ ከህዝብ ገንዘብ የሚቀበሉ ወይም የሚዘርፉ አሉ እንደዚህ ያሉት እንደዚህ ያሉትም ራባዎችም ሆነ ሌሎች ሰዎች በሙሉ በደህና ጥሩ ራባዎች ስም የሚነግዱ ናቸውናል ስለዚህ ከነዚያ ጠንቋዎችና ሟርተኞች ወይም አስማተኞች ሰዎች የበለጠ አጥያት ይሰራሉ ማለት ነው ከዚህም ላይ እጅግ በጣም በጣም ታላቅ ጥንቃቄ መደረግ አለበት ማንም ይሁን ማን የወደፊቱን የሚያውቅ አንድም ሰው በዚህ ምድር የለም ገንዘባችሁን ለእነሱ እየሰጣችሁ በከንስቱ አታባክ ነው ከዚያም አልፎ እጅግ በጣም ታላቅ አጥያት ነው አንዳንዶቹ ደግሞ ለምሳሌ በተለይ በኢየሩሳሌም አካባቢ አንዳንዶቹ ቀይ እሰሩ ወይም የተለያየ የመጽሐፍ ቅዱስ ጥቅሶችን ያሉበትን ነገሮች ወዘተ በመስጠት ይህ ነገር ይጠብቃቸዋል ይረዳቸዋል እያሉ ከህዝብ ገንዘብ የሚቀበሉ አሉ ስለዚህ ታላቅ ጥንቃቄ ማድረግ አለባቸው ማለት ነው ስለዚህ እኔም በዚህ አጋጣሚ ይህን ምክሬን እለግሳለሁ ማንም ሰው ምንም ነገር የሚያውቀው ሰው የለም ስለዚህ ወደ አንድ ራ ወይ ወደ አንድ የቶራ ምሁር ስትሄዱ ህጉ ምን ይላል ነው እንጂ ይህን አድርግልኝና ይህ እነዚህ መንገድ የለን በጭሩ ኦሪታችን የምትነግረው ይህን አድርግ ያን አታድርግ በቃ አሁን ይሄን አታድርግ ከሚለው ነው ይህን የሚያደርግ ራሱ በሞት ይቀጣል የሚጠነቁር የሚያስጠነቁር ከዚህ በእኛም ህዝብ ደግሞ ብዙ በጥንቁንልና አሉ ለነሱ ሁሉ ይህ ጥሩ አይደለም ማለት ነው በእስራኤል ዘንድ ጥንቁልና የተከለከለ ነው የሞት ቅጣት አለው ስለዚህ ይህን ሁሉ ህዝባችን መደብ ማወቅ አለበት በዚህ ጉዳይ ላይ ሌላ ራሱን የቻለ ትምህርት ስላለ በዚያ ውስጥ እናካተዋለን እንግዲህ ከ 13 አንዱ ህግ ነው ሌላ ቀን በዚህ እንመለሰልበታለን ይህም ዘጻት ምዕራፍ 22 ቁጥር 17 እና እንዲሁም ምዕራፍ 7 ቁጥር 22 ጠንቋዎች በህይወት አይኑሩ ይለናል ብዙም አለ በጣም ብዙ ነው በዚህ ህግ ያለው ሌላ ቀን እንመለስበታለን ለብቾ ራሱን ይቻለ እና ለዛሬው ምናልባት ከዚህ ላይ እናበቃና ሌላ ርስ ስላለው እ ላይ ሌላ ቀን እንገፋበታለን ማለት ነው የዛሬው ትምህርት ከዚህ ላይ እናጠናቀቅና ያው ቀጣይ ስላለ በላ ትምህርት እስከምንገናኝ ለጊዜው ደናቆዩልኝ አመሰግናለሁ ባሩክ አዱናይ ለወላም አሜን በአሜን